ህገወጥነትን የሚያስፋፉ ባንኮች አሉ። ፎርጅድ የሚሰበስቡ ባንኮች አሉ። አሁንም የኢትዮጵያ ባንኮች ሆነው እነዚህ ባንኮች ከደህንነት ተቋማት ጋር ግልጽ ቅር ነው ያወጣ ነው። በእያንዳንዱ ብራንች የሚታይም የማይታይም የሴኪሪቲ ተቋማት አሉ። ቨርቹዋሊም ፎሎ እናደርጋለን፣ ፊዚካሊም ፎሎ እናደርጋለን። አንድ ባንክ የኢትዮጵያን 50 ብር በዘር በሃይማኖት በሰፈር ሊያጭበረብር ከሞከረ ዘ ኔክስት ሞርኒንግ ባንክ አይደለም። ፎርጅድ ገንዘብ፣ ህገወጥ ገንዘቦች የጸጥታ ተቋማት ባወጣችሁ ትክክር መሰረት በጣም ጠንከር ያለ እርምጃ እየወሰድን ኢኮኖሚው የምናረጋጋበት መንገድ እንከተላለን። የብር ኖት ቅየራ ብቻ ሳይሆን በቀጣይ የኢትዮጵያን ኢኮኖሚ በሚያረጋጋ መንገድ መፈጸም በጣም አስፈላጊ ይሆናል።